ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? የመጋቢ 6 ቀን 2013 ዓመተ ምህረት የለተሰኞ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎቻችንን እንጠቁማችሁ። አንድ የግብጽ ሞር በአባይ ጉዳይ ኢትዮጵያውያን ከ80% በላይ አሸንፈውናል ሲሉ ተናገሩ። ኢትዮጵያ ይህን ድል እንድትቀዳጅ በድብቅ የተቀናጀ ስራ ይሰራሉ ያሏቸውን 3 አካላትም ይፋ አድርገዋል። እነዚህ 3 አካላት እነማን ናቸው የሚለውን በዜናችን አካተናል። ኢዜማ ቀጣዩን ምርጫ ካሸነፈ የኢትዮጵያን የመንግስት ስርዓት ቀይረዋለሁ ሲል አስታውቋል። ኢዜማ አከተላለሁ ያለው የመንግስት ስርዓት ምንድነው የሚለውን በዜናችን ያገኙታል። በሲዳማ ክልል መትረጅስ ጨምሮ ከፍተኛ ቁጥር ያለው ህገወጥ የጦር መሳሪያ ተይዟል። ይህ የጦር መሳሪያ ለምን ዓላማ ሊውል እንደነበርና እንዴት በቁጥጥር ስር ሊውል እንደቻለ የዜና መረጃችን ወደ እናንተ ያደርሳችኋል። በትግራይ አሁንም በርካታ ሰው በገፍ እየተፈናቀለ እንደሆነ አንድ ዓለም አቀፍ ድርጅት አስታውቋል። ዝርዝሩን ይዘናል። የፍርድ ቤት ውሎና ሌሎች ዜናዎችንም አካተን ይዘናል። አብራችሁን ቆዩ። ግብጻዊ ምሁር አንተር አል አዛብ ኢትዮጵያ በዲጂታል ወታደሮቿ 80% አሸንፋናለች ሲሉ ተናገሩ። ግብጻውያን ተኝተናል ወይም የማይረባ ብሽሽቅ ውስጥ ተዘፍቀን የኢትዮጵያ የድረገጽ ወታደሮች ስኬት እያስቆጠሩብን ይገኛሉ ሲሉ ግብጻዊው አንተር አል አዛብ ተናገሩ። ከፕሩድና አሌክሳንድሪያ ዩኒቨርሲቲዎች የተማሩት ግብጻዊ ምሁር ኢትዮጵያ የህዳሴ ግድቡን የመጀመሪያ ሙሌቱን ለማድረግ መናገርና ማሳወቅ የሚችሉ ዜጎቿን ሁሉ መልምላ እንደ ወታደር አሰልፋብናለች፣ ዜጎቹም የተነገራቸውን ነገር መዝግበው የያዙ ያክል አንድ ባንድ ተመሳሳይ መረጃዎችን ደጋግመው ያስተጋባሉ ሲሉ መስክረዋል። ይህ የሚዲያ ሰራዊት ከኢትዮጵያ ውጭ ጉዳይ ሚኒስትርና የመስኖ ሚኒስትር መስሪያ ቤቶች ጋር የተገናኘ ነው የሚሉት አንተር፣ መሪያቸው ደግሞ ሚስተር አባጊሳ የሚባሉ የውጭ ጉዳይ ሚኒስትር የመገናኛ ብዙሃን አማካሪ ናቸው ብሏል። ኢትዮጵያውያን በመካከላቸው የሚገኙ የአረብኛ ተናጋሪ ዜጎችን አሰማርተው በአልጀዚራ ቴሌቪዥን እየቀረቡ መልእክታቸውን ለሁሉም አረብ ህዝብና ማህበረሰብ በየቀኑ ተደራሽ ሲያደርጉ 2 ዓመት የሞላቸው ሲሆን በዚህም አረብኛ ተናጋሪዎች አእምሮ ውስጥ ስለ አባይ ያሉ እውነታዎችን በተመለከተ ግራ መጋባት በመፍጠርና ሱዳንና ግብጽን በማነጣጠል ተሳክቶላቸዋል ብለዋል። ወታደሮች ግብጽ በኢትዮጵያ የቅኝ ገዢና የበዝባዥነት እንዲሁም የሴረኝነት ሚና እንዳላትም ያሳዩ ሲሆን ኢትዮጵያውያኑ ከ80% በላይ ተሳክቶላቸዋል። ግብጻውያን አማተሮች ግን በማህበራዊ አውታር መረቦች በነበራቸው ሚና 90% ቃላታቸው ሐሰተኛና ትኩረትን የሚከፋፍሉ ሰዎች ቢሆኑም ማንንም በማይሰድቡ ኢትዮጵያውያን ላይ የዘፈቀደ ስድብ መንዛት ነበር ስራ አድርገው የቀጠሉት በማለት ተናግረዋል። የተቀረው ግብጻዊ ሚና ደግሞ ከሱዳኖች ጋር በማህበራዊ አውታር መረቦች ስድቦችን በመለዋወጥ ያሳልፍ ነበር። ይህ ደግሞ ኢትዮጵያ ከግብጽና ከሱዳን ጋር የገባችበትን ውጥረት ለማሸነፍ የጠቀማት ወሳኝ አጋጣሚ ሆኖላታል ብለዋል። በግብጽ ላይ በሚደረገው የሚዲያ ዘመቻ በኢትዮጵያውያን ጋዜጠኞች፣ አክቲቪስቶችና ጸሐፍት የሚተገበር ሲሆን በተለይም 3 ኢትዮጵያዊ ሙስሊምና አረብኛ ተናጋሪዎችና በአሜሪካ የሚገኝ የአባይ ነገስታት የተባሉት አካላት ከፍተኛ የሆነ ዘመቻ በማድረግ ግብጻውያንን ድል አድርገዋል ብለዋል። ከዚህ በተጨማሪም 3ኛው ቡድን በስዊድን የኢትዮጵያ የፐብሊክ ዲፕሎማሲ ኢንስቲትዩት የተባለ ተቋም አቋቁመው ግብጽን በተሳካ ሁኔታ አጥቅተዋል ብለዋል። በዚህም ከ80% በላይ አሸንፈውናል ሲሉ ዛሬ ለግብጽ ህዝብ ባስተላለፉት መልእክት አስታውቀዋል። ኢዜማ በምርጫው ቢያሸንፍ ህገ መንግስቱን በመቀየር የፕሬዝደንታዊ ስርዓት እንደሚከተል አስታወቀ። ፓርቲው ንቁ ዜጋ ምቹ ሀገር በሚል መሪ ሀሳብ የምርጫ መወዳደሪያ ምልክቱን በደብረ ብርሃን ከተማ ለአባላቱና ደጋፊዎቹ ያስተዋወቀ ሲሆን የምርጫ ቅስቀሳም አካሂዷል። በትውውቅ መድረኩ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደ እንዳሉት ኢዜማ በምርጫው ቢያሸንፍ ፓርላሜንታዊ ስርዓትን ወደ ፕሬዝደንታዊ መቀየርና ህገ መንግስቱን በማሻሻል ሁሉም ዜጋ በእኩልነት የሚኖርባትን ሀገር ለመፍጠር ይሰራል ብለዋል። ሀገሪቱን መለወጥ የሚያስችል የዜጎችን ተጠቃሚነትና እኩልነት የሚያረጋግጡ 42 ፖሊሲዎች መቀረጻቸውን ተናግረዋል። በውጭ ጉዳይ ፖሊሲ ረገድ ኢንቨስትመንትን በመሳብ ላይ የተመሰረተ የሀገራችንን መብት ጥቅም የሚያስጠብቅ ለማድረግ ይሰራል ብለዋል። ፓርቲው ለእውነተኛ ዲሞክራሲ ስርዓት ግንባታና የተከበረች ኢትዮጵያን ለመገንባት የሚሰራ መሆኑንም ገልጸዋል። ፓርቲያቸው በምርጫው ቢሸነፍም አሸናፊው ፓርቲ ላይ የሚስተዋሉ ችግሮችን እየተከታተለ የሚያርም በሀገራችን ለመጀመሪያ ጊዜ ጥላ ካቢኔ እናደራጃለን ሲሉ አስታውቀዋል። በምርጫ ምክንያት ምንም አይነት ግጭት እንዳይከሰት ፓርቲው አበክሮ እየሰራ መሆኑን ያመለከቱት ዶክተር ጫኔ 1385 እጩዎችን ለህዝብ ተወካዮችና ለክልል ምክር ቤት ማቅረባቸውንም ይፋ አድርገዋል። ህዝቡ ለምርጫው በነቂስ ወጥቶ የሚበጀውን የፖለቲካ ፓርቲ ለመምረጥ የሚያስችለውን ካርድ በመውሰድ ለዲሞክራሲያዊ ስርዓት ግንባታው የድርሻውን እንዲወጣ መጠየቃቸውን ኢዜአ ዘግቧል።
ህዋት መወገዱ እንደ ግርሳት ይፈጃቸው የህዋት ደጋፊ የትግራይ ዲያስፖራዎች በትግራይ እንዲህና እንዲያ ሆነ በማለት በርካታ የተሳሳቱ መረጃዎችን በፌስቡክና በትዊተር የተስስር ገጾች ያሰራጩ ሲሆን በዚህ ዙሪያም ከሰሞኑ በማህበራዊ ሚዲያ ሲጋሩትና ሲያጋሩት የነበረውን ፎቶግራፍ ያስቸኳይ ጊዜ አዋጅ የእውነታ ማረጋገጫ ወይም ኢትዮጵያን ስቴት ኦፍ ኢመርጀንሲ ፋክት ቼክ መረጃውን አሰጥ መሆኑን በማስረጃ ሲደግፉ አሰራይቷል። በዚህም ከሰሞኑ በህዋት ሰዎች ማህበራዊ ሚዲያ ገጾች ብቻ ሳይሆን በአለም አቀፍ ሚዲያዎች ሳይቀር በሰፊው ሲሰራጭ ከነበሩት ያሰት መረጃዎች ውስጥ አንዱ በናይጄሪያ ቦካራም ታጣቂዎች የተገደሉ ናይጄሪያውያን የጅምላ አስከሬን ስንብትን የአክሱም የጅምላ ግድያ በማለት ፎቶግራፍ በስፋት ሲሰራጭ ነበር። እንደ ኢትዮጵያን ስቴት ኦፍ ኢመርጀንሲ ፋክት ቼክ ከሆነ ይህንን ያሰት ፎቶግራፍ የህዋት ደጋፊዎች ብቻ ሳይሆኑ የፈረንሳዩን ፍራንስ 24ን ጨምሮ ሌሎች አለም አቀፍ ሚዲያዎችም የአክሱሙ ጭፍጨፋ በሚል ሲያሰራጩት ቆይተዋል። መረጃው ይሄው ያሰቃቂ ምስል ኖቬምበር 2020 ላይ በናይጄሪያ የተወሰደ ምስል መሆኑን አመልክቷል። የህዋት ሰዎች በአሁኑ ሰዓት በከፈቱት የተቀናጀ ሚዲያ ዘመቻ ኢትዮጵያ ከአለም አቀፍ ተቋማት ጋር እንድትለያይ፣ የማዕቀብ ሰለባ እንድትሆን፣ የብድር አቅርቦት እንዳታገኝ፣ በዕዳ ስረዛ ፓኬጅ ውስጥም ጭምር እንዳትካተት በትጋት እየሰሩ ይገኛሉ። በየዕለቱም አጀንዳን መርጠው በመከፋፈል በአንድ አይነት አጀንዳ በአንድ ቀን የትዊተር ዘመቻንም እያጫጫሁ ይገኛሉ። ዓለም አቀፉ የገንዘብ ድርጅት IMF ለኢትዮጵያ ብድር ለመፍቀድ ከኢትዮጵያ መንግስት ጋር በድርድር ላይ ሲሆን የህዋት ሰዎች ይህ ብድር ስምምነት ድርድር እንዲፈርስ ለማድረግ ከፍተኛ የሆነ ዘመቻ ላይ መሆናቸው ታውቋል። እስካሁን ባለው ሁኔታ የተባበሩት መንግስታት የጸጥታው ምክር ቤት ብሎም የአውሮፓ ህብረት የሚያደረጋቸው ስብሰባዎች የህዋት ሰዎች በፈለጉት አቅጣጫ ኢትዮጵያ ላይ የሚፈጥር ሆኖ ባለመታየቱ የዚሁ ዘመቻ አካል የሆኑ ሰዎች በንዴት ውስጥ ይገኛሉ። ከትግራይ ዜና ሳንወጣ የተባበሩት መንግስታት የሰብአዊ እርዳታ ጉዳዮች አስተባባሪ ቢሮ ወይም በእንግሊዘኛው አጠራር ዩናይትድ ኔሽን ኦፊሰር ፎር ዘ ኮኦርዲኔሽን ኦፍ ሂውማኒታሪያን አፌርስ በመባል የሚታወቀው አካል በለቀቀው መረጃ መሰረት በትግራይ ግጭቶች በመቀጠላቸው ህዝቡ አሁንም በገፍ በመፈናቀል ውስጥ ገብቷል። በዚህም አሁን በትግራይ ያለው ሰብአዊ ሁኔታ እጅግ አሳሳቢ ደረጃ ላይ የደረሰ መሆኑን በድረገጹ ባሰራጨው ዘገባ አመልክቷል። በትግራይ ዜጎች ሰብአዊ እርዳታ እንዲያገኙ በርካታ ዓለም አቀፍ ድርጅቶች የተሰማሩ መሆኑን ያመለከተው ይኸው መረጃ የእርዳታ አቅርቦቱ ሰፋ ባለ መልኩ መቀጠሉን አመልክቷል። ሆኖም ካለው የጸጥታ ስጋት እንደዚሁም የሎጂስቲክ ችግርና አስተዳደራዊ ጉዳዮች ጋር በተያያዘ በርካታ ዜጎች ወደ እርዳታ መስጫ ማዕከላት ለመድረስ እየተቸገሩ መሆኑንም በዚሁ መረጃው አስታውቋል። በአሁኑ ሰዓትም በተለይ ከምዕራባዊ ትግራይ ወደ ሽሬ የሚጎርፈው ስደተኛም ከፍተኛ ቁጥር መሆኑን ቢሮው በዚሁ ሪፖርቱ አመልክቷል። መረጃው ከትግራይ እርዳታና ተፈናቃዮች ጋር በተያያዘ አጠቃላይ ሁኔታውን ለማሳየት አሃዞችንም ለቋል። በዚሁም ቅድመ ጦርነት 950 ሺህ ህዝብ የምግብ እርዳታ ያስፈልገው እንደነበር አመልክቷል። በአሁኑ ሰዓት ይህ ቁጥር ተጨማሪ 1.3 ሚሊዮን ሰው የተቀላቀሉት መሆኑንም በዚሁ አሃዙ አሳይቷል። ከ61 ሺህ በላይ የሚሆኑ ሰዎችም በስደት ወደ ሱዳን ምድር እንደገቡም አብራርቷል። በሲዳማ ክልል በግለሰብ ቤት ተከማችቶ የነበረ ከፍተኛ የጦር መሳሪያ በቁጥጥር ስር መዋሉ ተገለጸ። የፌዴራል ፖሊስ ኮሚሽን ወንጀል ኢንተለጀንስ ዳይሬክቶሬት ከህብረተሰቡ የደረሰውን መረጃ መሰረት በማድረግ ለረጅም ጊዜ ሲከታተል ቆይቶ መጋቢት 5 ቀን 2013 ዓ.ም በሲዳማ ብሔራዊ ክልላዊ መንግስት በጭኮ ከተማ አስተዳደርና በአዋሳ ከተማ ታቦር ክፍለ ከተማ በርካታ የጦር መሳሪያ በቁጥጥር ስር መዋሉን የፌዴራል ፖሊስ ወንጀል ኢንተለጀንስ ዳይሬክቶሬት ዳይሬክተር አቶ ጎሳዬ ለገሰ ገልጸዋል። በጭኮ ከተማ ላይ የተደረገው ክትትል 30 ቱርክ ሰራሽ ሽጉጥና 2 መትረየስ የተያዘ ሲሆን በተመሳሳይ ሐዋሳ ከተማ ታቦር ክፍለ ከተማ ፋራ ቀበሌ ልዩ ቦታ ወልዳ ማኑኤል ተብሎ በሚታወቅ አካባቢ በሚገኝ የግለሰብ መኖሪያ ቤት ውስጥ የፌዴራል ፖሊስና የክልሉ ልዩ ኃይል በጋራ ባደረጉት ፍተሻ 98 ቱርክ ሰራሽ ሽጉጥ ከ4583 መሰል ጥይት ጋር እንዲሁም 3546 የክላሽንኮቭ ጠመንጃ ጥይት ከሶስት ተጠርጣሪዎች ጋር በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን ወንጀል ኢንተለጀንስ ዳይሬክተር አቶ ጎሳዬ ለገሰ ገልጸዋል። አቶ ሰባት ነጋና ዶክተር አዲስ አለም ባሌማን ጨምሮ በ42 ተጠርጣሪዎች ላይ አቃቢ ህግ የቅድመ ምርመራ ምስክሮችን አቀረበ። የፌዴራል ጠቅላይ አቃቢ ህግ ባሳለፍነው ሳምንት አቶ ሰባት ነጋን ጨምሮ ሌሎች ተጠርጣሪዎች ላይ የቅድመ ምርመራ መዝገብ መክፈቱን ተከትሎ ተጠርጣሪዎች ወደ አዲስ አበባ ማረሚያ ቤት እንዲወርዱ በፍርድ ቤት መታዘዙ የሚታወስ ነው። የፌዴራል ጠቅላይ አቃቢ ህግ አቶ ሰባት ነጋን ጨምሮ ዶክተር አዲስ አለም ባሌማ፣ ዶክተር አብርሃም ተከስተና ዶክተር ሰለሞን ኪዳኔን ጨምሮ በ42 ተጠርጣሪዎች ላይ 50 የቅድመ ምርመራ ምስክር ለማሰማት አቅርቧል። ከ42 ተጠርጣሪዎች ውስጥ በማይካድራ የተፈጸመውን የንጹሃን ግድያ በቀጥታና በተዘዋዋሪ ተሳትፎ አላቸው የተባሉ ተጠርጣሪዎችም ይገኙበታል የተባለ ሲሆን በተጠርጣሪዎቹ ላይ የቅድመ ምርመራ ምስክሮች የሚሰሙት በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ነው ተብሏል። በተጨማሪም አቃቢ ህግ በነ ሜጀር ጀነራል ገብረ መድን ፍቃዴ ላይ ክስ መመስረቱን ኤፍቢሲ ገልጿል። ክሱን የፌዴራል ጠቅላይ አቃቢ ህግ በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስት ጉዳዮች የወንጀል ችሎት መስርቷል።
ተደርጓል የተባለ ሲሆን ተከሳሾቹ ፍርድ ቤት ቀርበው በተከሰሱበት ህገ መንግስቱን የመናድና የጸረ ሽብል ወንጀል ክሱ ይደርሳቸዋል ተብሏል። ተጠርጣሪዎቹ ላይ የመከላከያ ሬዲዮ ግንኙነት በማቋረጥ በጥቅምት 24 ቀን 2013 ዓ.ም ምረት በሰሜን ዝ ላይ ጥቃት እንዲደርስ አድርጓል ተብለው ምርመራ ሲከናወንባቸው መቆየቱ ይታወሳል። አምባሳደር ይበልጣል አምሮ ከሱዳን የስደተኞች ተጠባባቂ ኮሚሽነር ጋር ተወያዩ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አምሮ ከሱዳን የስደተኞች ተጠባባቂ ኮሚሽነር ኢብራሂም አብደላ ጋር በሱዳን የሚገኙ ኢትዮጵያውያን ስደተኞችን በተመለከተ መወያየታቸውን ገለጹ። አምባሳደር ይበልጣል ከኮሚሽነሩ ጋር በነበራቸው ቆይታ በሱዳን የሚገኙ ኢትዮጵያውያን ስደተኞች ወቅታዊ ሁኔታ ምን እንደሚመስልና የተካሄዱ ያሉ የድጋፍ ስራዎችን በተመለከተ ፍሬያማ ምክክር ማድረጋቸውን ኢዜአ ዘግቧል። በሱዳን የሚገኙ ዜጎች በፈቃደኝነት ወደ ሀገራቸው በሚመለሱበት ሁኔታ ዙሪያ መወያየታቸውንም አምባሳደሩ ገልጸዋል። የሁለቱ ሀገሮች ግንኙነት ከሻከረ ወዲህ በሱዳን የሚገኙ ኢትዮጵያውያን ተደጋጋሚ ጥቃትና መንገላታት እየደረሰባቸው እንደሆነ መረጃዎች ያሳያሉ። የሱዳን የጸጥታ ኃይሎች ኢትዮጵያውያንን በመደብደብና በማሰር በግድ ወደ ሀገራቸው እንዲመለሱ ማድረጋቸውም ይታወሳል። ውድ አንዳፍታ ቤተሰቦች መልካም ጊዜ ይሁንላችሁ።